ሰላም ጤና ይስጥልኝ ውድ የጤና ቃል ኤችዲ ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ወደ እናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ብለን ያሰብናቸውን ፕሮግራሞች አሰናድተን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። የዛሬው የፕሮግራም ርዕስ የወንድ መካንነት ምልክቶችና ህክምናው የሚል ይሆናል። እንግዲህ ለመካንነት መፈጠር ወንድና ሴት እኩል የሆነ ድርሻ አላቸው። ይሄም ማለት ምንም እንኳን ጥንዶቹ ያለ ምንም የእርግዝና መከላከያ በተደጋጋሚ ለአንድ አመት ያክል ግንኙነት ቢፈጽሙም ማርገዝ አይችሉም። አንድ ወንድ አንዲትን ሴት ነፍሰጡር ለማድረግ ጤናማ የሆነ የወንድ ዘር ህዋስ ወይም ደግሞ ስፐርም እንዲኖረው ያስፈልጋል። ይህም መደበኛ ስፐርም ቁጥር ተብሎ ይጠራል ማለት ነው። የማርገዝ ችግር ያላቸው ወንዶች በዘር ህዋሳቸው ማለትም በስፐርማቸው ውስጥ የሚከተሉትን ችግሮች ሊኖሩ ይችላሉ። ዝቅተኛ የሆነ የወንድ ዘር ህዋስ መመረት፣ ወንዶቹ ያልተለመዱ የወንድ የዘር ህዋስ ቁጥር እንዲኖራቸው የሚያደርጋቸው ብዙ ምክንያቶች አሉ። እነዚህም ዘርዘር አድርገን እነዚህ ምክንያቶችን ማየት እንችላለን። ለምሳሌ በተለያዩ ምክንያቶች በኢንፌክሽን፣ ጨረር እንደዚሁም በሌሎች ምክንያቶች በደማቸው የሚዘዋወረው የቴስቶስትሮን መጠን ዝቅተኛ መሆን፣ በጄኔቲክ ችግር ምክንያት በቂ የወንድ የዘር ህዋሳት ማምረት አለመቻል ወይም ደግሞ ስፐርም የሚያፈልቁ ፍሬዎች ሲጎዱ ማለት ነው። በዚህም ምክንያት ምንም እንኳን በወሲብ ጊዜ ማፍሰስ ቢችሉም የወንድ የፈሳሽ ውስጥ ስፐርም አይኖርም። በመሆኑም ማስረገዝ አይችሉም ማለት ነው። እንግዲህ አጥጋቢ የሆነ እንቅስቃሴ የሌላቸው ወይም ትክክል ያልሆኑ ቅርጾች ያላቸው የወንድ የዘር ህዋሶች መኖር፣ እንደዚሁም ስፐርም ከብልታቸው መፍሰስ ሳይችል ሲቀር፣ የዚህ ምክንያት በአባለ ዘር በሽታዎች ወይም በቀዶ ጥገና የወንድ የዘር ህዋስ መተላለፊያ ቱቦዎችን በመጉዳት ሊሆን ይችላል ማለት ነው። እንግዲህ የወንድ መካንነት ዋነኛው ምልክት ልጅን ለማጸነስ አለመቻል ነው። ሌላ ግልጽ ምልክቶች ወይም ደግሞ የሚታዩ ምልክቶች ላይኖሩ ይችላሉ። በአንዳንድ ሁኔታዎች ግን እንደ ስር የሰደደ ችግር፣ በዘር የሚተላለፍ በሽታ፣ የሆርሞን መዛባት፣ የወንድ ዘር ዙሪያ የተስፋፋ ደም መላሽ ቧንቧዎች ወይም ደግሞ የወንዱ የዘር ፍሬን የሚያግድ ሁኔታ ምልክቶችን ያስከትላል ማለት ነው። እንግዲህ እነዚህን ሊያስተውሏቸው የሚችሉ ምልክቶች በደንብ ማየት አለባችሁ ማለት ነው። ማለትም በግንኙነት ጊዜ ችግሮች፣ ለምሳሌ ቶሎ የመፍሰስ ችግር ወይም አነስተኛ መጠን ያለው ፈሳሽ ወይም ደግሞ የወሲብ ፍላጎት መቀነስ፣ የብልት መነሳት ችግር፣ እንደዚሁም በወንድ ዘር አካባቢ ህመም ካለ፣ እብጠት ካለ፣ በተለይ ይሄ እብጠት ካለ ቶሎ ወደ ጤና ተቋም መሄድና ለዚህ እብጠቱ ምንድነው የሚለውን ነገር ማየት ያስፈልጋል ማለት ነው። ተደጋጋሚ መተንፈሻ አካላት ኢንፌክሽኖች ካሉ ይሄ በጉንፋን መጠቃትንም ሊያካትት ይችላል። ማሽተት አለመቻል፣ ያልተለመደ የጡት እድገት፣ እንደዚሁም የፊት ወይም የሰውነት ጸጉር ወይም ሌሎች የክሮሞዞም ወይም የሆርሞን መዛባት ምልክቶች ሲኖሩ፣ ከመደበኛ የወንድ የዘር ያነሰ ወይም ደግሞ በወንድ ዘር ፈሳሽ ከ15 ሚሊዮን ያነሰ የወንዱ የዘር ፈሳሽ ወይም በአንድ የዘር ፈሳሽ ከጠቅላላው ከ39 ሚሊዮን በታች መሆን፣ እነዚህ እንግዲህ ችግሮቹ ናቸው። ህክምናውን በምንመለከትበት ጊዜ ለወንዶች መካንነት ህክምናዎች እንግዲህ ብዙ አይደሉም። ቀዶ ጥገና ነው አንደኛው። ይሄ ችግር አለበት ተብሎ የሚታሰብ ከሆነ በምርመራ ከተረጋገጠ በኋላ ቀዶ ጥገና ያስፈልገዋል። ሌላኛው ኢንፌክሽኖች ከሆኑ እነዚህን ኢንፌክሽኖች ማከም፣ በግንኙነት ጊዜ ግንኙነት ጋር ተያይዘው ላሉ ችግሮች ህክምናዎችን ማድረግ፣ የሆርሞን ህክምናዎችና መድኃኒቶችን መውሰድ፣ እንግዲህ እነዚህ ወንድ ልጅ መካን እንዲሆን ደግሞ ማስረገዝ እንዳይችል የሚያደርጉ ምክንያቶች ናቸው። ለነዚህ ደግሞ በተወሰነ መልኩ ህክምናቸውን ዘርዝረናል። ከዚህ ጋር ተያይዞ ወይም ደግሞ በሌላ ጤና ነክ ፕሮግራም ላይ የተጠቀሱትና አይታችሁ ጥያቄ ካላችሁ እዚሁ ላይ ኮሜንት ቦክስ ላይ ብትሰጡን አፋጣኝ የሆነ ምላሽ የምንሰጣችሁና በተወሰነ መልኩ የምናግዛችሁ ይሆናል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን ላቅ ያለ ነው። በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።